السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، يهي لتسنيو جماد الثاني أسفى سبات عند شيرات متو سلاسة زدين كفل سلسة سمنت የአህባሾች እምነት በሚዛን ላይ የሚለው ትምህርታችን ዛሬ በአላህ ፈቃድ የምናየው ስለ ታላቁ ሶሐቢ ሙዓውያ ኢብኑ አቢ ሱፊያን ባለፈው ጀምረነው የነበረውን የመጨረሻ ክፍል ሲሆን በዚህ ትምህርት በአላህ ፈቃድ አጠቃላይ የሙዓውያን ስብዕና ዒልማቸውን ይታወቁባቸው ከነበሩ መልካም ስነ ምግባሮች ታጋሽነታቸውን ተዋዱዓቸውን ወይም መተናነታቸውና ቸርነታቸውን ሌላም ተመሳሳይ መልካም ስነ ምግባሮቻቸውን በመጥቀስ የዚህን ታላቅ ሶሐቢ ክብር የሚነኩ ሰዎች ደረጃቸውን እንዲያውቁ የበኩላችንን እናደርጋለን። የሶሐቦችን ደረጃና ክብር መጠበቅ የረሱልን ሰለላሁ ዐለይሂ ወሰለም ደረጃ ክብር ከመጠበቅ ይቆጠራል። ያልተጣሩ ወሬዎችን በመስማት ምክንያት ሹብሃና ብዥታ ላይ ወድቀው የነበሩ ሰዎችም ከችግራቸው መውጣት ይችላሉ። ሙዓውያ ሙሉ ስማቸው ሙዓውያ ኢብኑ አቢ ሱፊያን ሸክር ኢብኑ ሐርብ ኢብኑ ኡመያ በመባል የሚታወቁ ሲሆን ኻሉል ሙእሚኒን የምእምናን አጎት፣ ወካቲቡ ወሕይ ረቢል ዓለሚን የወሕይ ጸሐፊ፣ መሊኩል ኢስላም የእስላም ንጉሥ የሚሉ በርካታ የክብር ስሞችም አሏቸው። ኩንያቸው አቡ አብድራህማን በመባል የሚታወቁ ሲሆን ከቁረይሹ ጎሳ መሃልም አንዱ ናቸው። እናታቸው ሂንድ ቢንት ዑትባ በመባል የምትታወቅ ስትሆን አባታቸውም እናታቸውም ሁለቱም ሶሐቦችና በአላህ ያመኑ ሰዎች ናቸው። ሙዓውያ የተወለዱት የተወሰኑ ዑለሞች ነቢ ከመላካቸው ከአምስት ዓመት በፊት ነው ብለዋል። ሌሎች ደግሞ ከሰባት ዓመት በፊት ነው ብላ በብዛት የሚታወቀው የመጀመሪያውን ነቢይ ከመላካቸው ከአምስት ዓመት በፊት ነው የተወለዱት። የሰለሙትና ከሶሐቦች የተቀላቀሉት መቼ ነው የሚለውን በተመለከተ ሰሒሑና ራጂሑ መካ ከመከፈቷ በፊት ሙዓውያ ሰልመዋል። ወላክን መካ ላይ ከነበረው ጫናና ችግር አንጻር እስልምናቸውን ደብቀው ቆይተው መካ በድል ከተከፈተች በኋላ እስላማቸውን እንዳሳወቁ በርካታ የታሪክ ዑለሞች ጠቅሰዋል። አልሓፊዝ አቡ ኑዐይም ረሒመሁላህ ተዓላ አስለመ ቁበይለ አልፈትሒ ወቂለ ዓመ አልቀድየቲ ወሁወ ኢብኑ ተማኒ ዐሽረ ብላ መካ ከመከፈቱ ትንሽ ቀደም ብሎ ነው የሰለመው ሙዓውያ። በሌላ አስተያየትም ዑምረተ አልቀድያ ላይ ነው የሰለመውም ተብሏል። ሲሰለም 18 ዓመቱ ነበር ብላ የታሪክ ጸሐፊዎች የሙዓውያን ታሪክ ሲጽፉ ስብዕናቸውን ውጫዊ ገጽታቸውንም ጭምር ኢብኑ አቢ ዱንያ ረሂመሁላህ ተዓላ ሌሎችም እንደጠቀሱት ሙዓውያ ረዲየላሁ ዐንሁ ቀይ መልከ መልካምና ረዘም ያሉ ሲታዩ የሚያስፈሩ ወይም ግርማ ሞገስ የነበራቸው እንደሆነ ገልጸዋል። አኽላቃቸውን ስነ ምግባራቸውን በተመለከተም ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ በዚህ ዙሪያ ሲናገሩ ሙዓውያን ዑመር ረዲየላሁ ዐንሁ ወአርዳህ አሚር አድርገው ሾመዋቸዋል። ሙዓውያን ዑመር እስኪሞቱ ድረስ ስልጣናቸው ላይ ቆይተዋል። ያስተዳድሯቸው የነበሩ ህዝቦችም ሙዓውያን አመስግነዋል፣ ወደዋቸዋልም። በታጋሽነታቸው በፍትሃቸው የመጣ በስልጣን ዘመናቸው ሲኖሩ አንድ እንኳ በሙዓውያ ዙሪያ ስሞታ የሚያቀርብ ሰው ወደ ዑመር መጥቶ አያውቅም፣ ተበደልኩኝ ያለ ሰውም አልነበረም ብለዋል። ሙዓውያ ይታወቁባቸው ከነበሩ መልካም ስነ ምግባሮች መሃል አንዱ ከረም ቸርነትን ካነ ከሪመን ሰኺየን ኻሰተን ማ አህሊ በይት ነቢይ ልከሪም ተብሏል። ሙዓውያ ረዲየላሁ ዐንሁ ቸር ነበሩ፣ ለጋስ ነበሩ። በተለይ ከነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ሲሆን እናታችን አይሻ ረዲየላሁ ዐንሃ ላይ 18 ሺህ ዲናር
እዳ ነበረባቸው። ሙዓዊያ ረዲየላሁ ዐንሁ ይሄን ከፍለዋል። ሌላ ጊዜ ደግሞ እናታችን አይሻ መካ በነበሩበት 100,000 ለሚያስፈልጋቸው ነገር ወጪ የሚሆን ለምስኪኖችና ለተቸገሩ ሰዎች የሚሰጡት ገንዘብ ልኮላቸዋል። ሙዓዊያ ሐሰን ኢብኑ ዓሊን የፋጢማን ልጅ በሚያገኙበት ጊዜም መርሐበን ወአህለን ቢብኒ ረሱሊላህ ይሏቸው እንደነበረና በተለያየ መልኩ ይደግፏቸው እንደነበረ ተነግሯል። አብዱላህ ኢብኑ ዙበይር የነቢን ዓለይሂ ሰላቱ ወሰላም ያክስተ ልጅም መርሐበን ቢብኒ ዓመቲ ረሱሊላህ ያሉ በአክብሮት ይቀበሏቸው እንደነበረ፣ ለሐሰን ኢብኑ ዓሊ 300,000 ለአብዱላህ ኢብኑ ዙበይር 100,000 እንደሰጡ ታሪካቸው ላይ ሰፍራ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን ብላ አላህ ተባረከ ወተዓላ። ይህ በጥቂቱ ቸርነታቸውን የሚያሳይ ታሪካቸው ሲሆን ተዋዱሃቸውን መተናነሳቸውን ስናይ ደግሞ ይሄን ሁሉ መልካም ነገር ከማድረጋቸው ጋር ባደረጉት መልካም ነገር አይክሯሩም ነበር። ዝቅተኛ ልብስ ነበር የሚለብሱት። ሰዎች ሲነሱላቸው ከውጭ ሲገቡ ወይም ሰዎች ወዳሉበት ሲመጡ ተነስተው ሲቆሙላቸው ይቃወሙ ነበር። መን ሸረሁ አን የምቱለ ለሁ ሪጃሉ ቅያመን ፈልየተበወእ መቅዐደሁ ሚነ ናር። ነቢ ሰላቱ ወሰላም ሰዎች ተነስተው እንዲቆሙለት የፈለገ ሰው እሳት ላይ መቀመጫውን ያመቻች ሲሉ ሰምቻለሁኝ፣ ያኒ አትቆሙልኝ ይሉ ነበር ረዲየላሁ ዐንሁ ወአርዳህ። ወሃከዛ ዩኒስ ብኑ መይሰራ ረሒመሁላህ ተዓላ ሙዓውያን የደማስቆ ከተማ ገበያ ላይ አየኋቸው፣ በቅሎ ላይ ሆነው እየሄዱ በኋላቸው ባሪያቸው አገልጋያቸውን አዝለው ነበረ። ተቀዶ የተሰፋ ቀሚስን ለብሰዋል። ረሒመሁላህ ተዓላ ሀከዛ ሙዓውያ ከሚታወቁባቸው መልካም ስነ ምግባሮች አንዱ ቻይነትና ታጋሽነት ነበር። የሙዓውያ ታጋሽነት አረቦች ዘንድ በሙሉ የታወቀ ነበር። አብዱልመሊክ ብኑ መርዋን ረሒመሁላህ ተዓላ ስለ ሙዓውያ ሲያወራ ማ ረአይቱ ምስለሁ ፊ ሕልሚሂ ወእሕቲማሊሂ ወከረሚሂ እንዳለ ተዘግቧል። እንደ ሙዓውያ ያለ ሰው አላየሁም በቻይነት ነገሮችን በመቋቋምና በደግነት በሸርነት ብላ። ቀቢሳ ኢብኑ ጃብርም ረሒመሁላህ ተዓላ ከሙዓውያ ጋር ረዥም ጊዜ አብሬ ቆይቻለሁኝ፣ ፈማ ረአይቱ ረጁለን አትቀሉ ሒልመን ወላ አብጠኡ ጀህለን ወላ አብዐዱ አናተን ሚንሁ ብላ። እንደሱ በጣም ቻይ የሆነ ሰው፣ ታጋሽ የሆነ ሰው፣ ያልሆነ እርምጃን ከመውሰድ የሚቆጠብ ሰው አይቼ አላቅም ብሏል። አብዱላህ ብን ዑመር ታላቁ ሰሓቢም ካነ ሙዓውየቱ አሕለመ ናስ ብለ። ሙዓውያ ታጋሽና ቻይ ሰው ነበር። አቡ ዐብድራሕማን አቡበክር ሲሏቸው አቡበክር ከሙዓውያ ይሻላሉ። ሙዓውያ ታላላቅ ከሚባሉ ታጋሽ ሰዎች መሃል አንዱ ነበር። ዑመር ሲሏቸው ዑመር ከሙዓውያ ይበልጣሉ። ሙዓውያ ግን ታጋሽ ቻይና ታጋሽ ከሚባሉ ሰዎች መሃል አንዱ ነበሩ ብላ። ወሀከዛ ሌላው የሙዓውያ ረዲየላሁ ዐንሁ አርዳህ ልዩ አኽላቅ ለሙስሊሞች ኸይርን ይወዱ ነበር። የሙስሊሞች ጉዳይ ያስጨንቃቸው ነበር። አቡ ዑስማን አሻሚ ረሒመሁላህ ተዓላ ምን ይላሉ? ሙዓውያ እኛ ሕፃን ሆነን የተማረን ሳለ ወደ መማሪያ ቦታችን እየመጣ ላስተማሪው ያ ሙዓሊም አሕሲን አደበ አብናኢ አልሙሃጅሪን ይል ነበረ። አንተ አስተማሪ ሆይ ሕፃናትን በደንብ አድርገህ አስተምር፣ አሳምረህ አደብ አስተምራቸው ይል ነበር። ሙስሊሞችን በአጠቃላይ ከፊትና ከሸር ከአደጋም ያስጠነቅቁ ነበር። አደራችሁን ፊትናን አትቀስቅሱ፣ አታስቡም፣ ፊትና ሕይወትን ያበላሻል፣ ጸጋን ያደፈርሳል፣ ሀገርና ንብረት እንዲወድምም ያደርጋል ይሉ ነበር። ወሀከዛ ከሙዓውያ መለያ ሌላው የነቢን ዓለይሂ ሰላቱ ወሰላም ሱና ያከብሩ ነበር። የነቢዩ ሱናም ትልቅ ትኩረትን ይሰጡ ነበር። ሰዎች ሱናን እንዲያውቁ በሱና እንዲመሩ ጉጉት ነበራቸው። የረሱል ሱና ነው የተባለን ነገርም ለማጣራት ጥረት ያደርጉ ነበር። ከረዋድ መውለል ሙጊራ ረዲየላሁ ዐንሁ እንደተላለፈው ሙዓውያ ወደ ታላቁ ሰሓቢ አልሙጊራ ኢብኑ ሹዕባ ደብዳቤ ላኩ። ከነቢዩ ዓለይሂ ሰላቱ ወሰላም የሰማኸው ነቢ ዓለይሂ ሰላቱ ወሰላም ሶላት ከጨረሱ በኋላ ይሉት ያደርጉት የነበረ ዝክር ካለ
አስተላልፈልኝ የሚል ደብዳቤ ወደ ሙጊራ ላኩ ሙዓዊያ። ሙጊራም ረዲየላሁ ዐንሁ ወአርዳህ ሰሚዕቱ ነቢየ የቁሉ ኸልፈ ሶላት ላኢላሃ ኢለላሁ ወሕደሁ ላሸሪከ ለህ አላሁመ ላማኒዐ ሊማ ዐጠይት ወላ ሙዕጢየ ሊማ መናዕት ወላ የንፈዑ ዘል ጀድ ሚንከል ጀድ ብለው ጻፉላቸው። ነቢ ዐለይሂ ሶላቱ ወሰላም ይሄን ዝክር ከሶላት በኋላ ሲሉ ሰምቻለሁ አሉ ሙጊራ። ይሄን ክሷ ያስተላለፈው ግለሰብም ከጊዜ በኋላ ወደ ሙዓዊያ ሲሄድ ሙዓዊያ ከሱ ጋር ያሉ ሰዎችን ይሄን ዝክር እንዲሉ ሲያዝ ሰምቻለሁ ብለው ሱናውን ራሳቸውም ተግባራዊ ያደርጉ ነበር። ሌሎችም የረሱልን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ እንዳያደርጉ ያዙ ይገፋፉ ነበር። ሌላ ጊዜ ደግሞ አብዱላህ ኢብኑ ዐምር ኢብኑ አልዓስን ነቢዩ ዐለይሂ ሰላቱ ወሰላም ላ ቁዲሰት ኡመቱን ላ ያእኹዙ ضዒፉሃ ሐቀሁ ሚን ቀውይሃ ወሁወ ገይሩ ሙጠሂድን ሲሉ ሰምተሃል እንዴ ብለህ ጠይቅልኝ ብለው መልእክት ልካ አቅመ ደካማው ከጉልበተኛው ሳይበደልና ሳይቸገር ሐቁን የማያገኝበት ማህበረሰብ የተቀደሰ ማህበረሰብ አይደለም ሲሉ ነቢን ሰምተሃል ወይ አብዱላህ ኢብኑ ዐምር ኢብኑ አልዓስን ጠይቅ ብለው አዎን ካለህ አብዱላህ ኢብኑ ዐምርን በበሪድ በፍጥነት ወደ እኔ እንዲመጣ አድርገው ብላ። አብዱላህ ኢብኑ ዐምር ኢብኑ አልዓስ ሲጠየቁ አዎን ሰምቻለሁ ብለው መልሰዋል። ሙዓዊያ ባዘዙት መሰረትም በበሪድ በፍጥነት ወደ ሙዓዊያ እንዲደርሱ ተደርጓል። ሙዓዊያ ረዲየላሁ ዐንሁ ወአርዳህ እኔም ሰምቻለሁ፣ ነገር ግን ይበልጥ ማረጋገጥ ፈልጌ ነው ብላ አንድን ሐዲስ ያረጋግጡ ዘንድ ሐዲቱን የሰማው ሌላኛው ሰሐቢ በፍጥነት ወደ እሳቸው እንዲመጣ ያዛል። ሌላ ጊዜ ደግሞ አብዱራህማን ኢብኑ ሽብል የሚባልን ሰሐቢ ረዲየላሁ ዐንሁ ወአርዳህ ከነቢዩ የሰማኸውን ነገር ለሰዎች አስተላልፍ ብለው የሚያዙበትን ደብዳቤ ልከዋል። ይህ ለሱና ለነቢዩ ሰላቱ ወሰላም ፈለግ የነበራቸውን አክብሮትና ጉጉታቸውን ያሳያል። ሲጀምርም የወሕይ ጸሐፊ ነበሩ። ከረሱል ዐለይሂ ሰላቱ ወሰላም ብዙ ነገር ሰምተዋል። የሱናውን ደረጃ ስለሚያውቁ በዘመናቸው ሰዎች ሱናን ተግባራዊ እንዲያደርጉ ገፋፍተዋል። በሰሓቦች ዘመን በታቢዕዮች ዘመን እንኳ ዕልምን የማጣራትና የማረጋገጥን ሥራ ሰርተዋል። ሰምቼዋለሁ ይበልጥ ላረጋግጥ ብዬ ነው እንጂ የጠራሁህ ብለዋል ረዲየላሁ ዐንሁ ወአርዳህ። በዚህ መልኩ ለሐዲት ለሱና ትኩረት መስጠታቸውም ዲን ላይ ትልቅ ግንዛቤ እንዲኖራቸው አድርጓል። አብዱላህ ብን ዐባስ ረዲየላሁ ዐንሁ ወአርዳህ እነሁ ፈቂህ ብለዋል ስለ ሙዓዊያ ሲናገሩ፣ ሙዓዊያ ፈቂህ ነው፣ የዲን ግንዛቤ ያለው ሰው ነው ብላ። ሌላ ጊዜ ደግሞ ለይሰ አሐዱ ሚና አዕለመ ሚን ሙዓዊየተ ብላ፣ ከኛ ውስጥ ከሙዓዊያ የበለጠ እውቀት ያለው ሰው የለም ብላ። ኢማሙ ሻፊዒ ረሒመሁላህ ተዓላ ኢነ ሊሙዓዊየተ ረዲየላሁ ዐንሁ ፊቅሃን ወዕልማ ብላ፣ ሙዓዊያ ዕልም አለው ግንዛቤ አለው ብላ። ኢብኑ ሐዝም ረሒመሁላህ ተዓላ ከሶሓቦች ውስጥ ፈትዋ በመስጠት ከሚታወቁት መሃል ሙዓዊያን ጠቅሰዋል። እነሆ ሙዓዊያ ረዲየላሁ ዐንሁ ወአርዳህ በዚህ ዕልም ላይ ሱና ላይ መልካም ስነ ምግባር ላይ ሆነው ኡማውን ሲያስተዳድሩ ሲመሩ ቆይተዋል። ለሀያ ዓመታት ገደማ ኡማውን መርተዋል። ሐሰን ኢብኑ ዓሊ በራሳቸው ጊዜ ስልጣንን ከለቀቁበት ጊዜ ጀምሮ ሙዓዊያ ረዲየላሁ ዐንሁ ወአርዳህ እስኪሞቱ ድረስ ይህ የስልጣን ዘመናቸውም ለሙስሊሞች የአንድነት የራህመትና የጸጋ ዘመን ሆኗል። በታሪክ ደረጃም ዓሙል ጀማዓ በመባል ታውቋል። ሙዓዊያ ስልጣን የያዙበት ጊዜ የአንድነትና የጀማዓ ዓመት ማለት ነው። የሙስሊሞች ደም ተጠብቋል። ኡማው በአንድነት ወደ ዒልም፣ ወደ ዳዕዋ፣ ወደ ጂሃድ ፊቱን አዙሯል። በዚህም ነቢያችን ሰላቱ ወሰላም ይህ ልጄ አለቃ ነው፣ አላህ ተባረከ ወተዓላ በሁለት ታላላቅ የሙስሊም ግሩፖች መሃል ሰላም እንዲወርድ ሰበብ ያደርገዋል ብላ። በአሊና በሙዓዊያ መሃል በተፈጠረው አለመግባባት ጀማዓው ለሁለት ተከፍሎ ከቆየ በኋላ ሐሰን ኢብኑ ዓሊ በራሳቸው ፈቃድ ከአባታቸው ያገኙትን ስልጣን ለሙዓዊያ አሳልፎ በመስጠት ሰላም እንዲወርድ አድርገው። ነቢ ዐለይሂ ሰላቱ ወሰላም ቡኻሪ ላይ ባለው መሰረት ስለ ሐሰን ሲናገሩ የልጅ ልጃቸው የፋጢማ ልጅ ይህ ልጅ አለቃ ነው፣
ምናልባትም አላህ ተባረከ ወተዓላ በሁለት ትልልቅ ግሩፖች መሃል አስታራቂ ያደርገዋል ብለው ነበር ያሉት ሆኖ ተገኝቷል። ከዛ ጊዜ ጀምሮ ኡማው አንድ ሆኗል፣ ሰላም ሰፍኗል፣ ግጭትና ጸቡ አቁመዋል። በተለያየ መልኩ ፊትና ለመፍጠር ይሞክሩ የነበሩ ሰዎችም ዓላማቸው ሳይሳካ ቀርቷል። ኡማው በአንድ ልብ እስላምን የማስፋፋት ከእስላም የመከላከል ስራን መስራት ጀምሯል። በርካታ ሀገራትም በሙዓውያ ዘመን ወደ ዲነል እስላም ገብተዋል። ሙዓውያ ረዲየላሁ ዐንሁ ወአርዳህ በዚህ መልኩ ስልጣንን ሊይዙ እስላምን ሙስሊሞችን ሊያገለግሉ እንደሚችሉ ነቢ ዐለይሂ ሰላቱ ወሰላም አስቀድመው ተንብየዋል ወይም ጠቁመዋል። ኢብኑ ሰዕድ ረሒመሁላህ ተዓላ እንደዘገቡት ሙዓውያ ከዕለታት አንድ ቀን ነቢዩን ውዱ ያስደረጓቸው ሳለ አንዴ ወይም ሁለቴ ነቢ ቀና ብለው አዩዋቸው ሙዓውያ። ከዛም አንተ ሙዓውያ ሆይ የሆነ ስልጣንን ከያዝክ አላህን ፍራ፣ ፍትሃዊ ይሁን ብለዋቸው። ሙዓውያ ረዲየላሁ ዐንሁ ወአርዳህ ይሄን ከሰማሁበት ጊዜ ጀምሮ በእንዲህ አይነት ስራ አላህ ሊፈትነኝ እንደሚችል፣ የስልጣን ቦታ ላይ ሊያስቀምጠኝ እንደሚችል እየፈራሁኝ እየገመትኩኝ ነበር ብላ ሐተ ብቱሊቱ ቢህያ መጨረሻ ላይ የተባለው አልቀረም ተፈተንኩኝ በዚህ ነገር ብላ እንደ ክብርና እንደ ስሜት ሳይሆን እንደ ፊትና ነበር የሚቆጥሩት። የሙዓውያ ንግስናም የራህመት የእዝነት ንግስና እንደሚሆን ነቢ ዐለይሂ ሰላቱ ወሰላም ጠቁመዋል። በአጠቃላይ ሐዲሳችን አወሉ ሃዘ ልአምሪ ኑቡወቱን ወረሕማ፣ የዚህ የእስላም ጉዳይ ጅምሩ ነቢይነትና እዝነት ነው። የራሳቸውን ዘመን እየተናገሩን ثم يكون خلافة ورحمة ከዛ በኋላ ደግሞ የነብይነቱ ጊዜ አብቅቶ የኸሊፋነት የራህመት ዘመን ይሆናል አሉ የአቡበክር የዑመር የዑስማን የዓሊን ለመጥቀስ። ثم يكون ملكا ورحمتنا ከዛ በኋላ ደግሞ ንግስናና ረህመት እዝነት ይሆናል። በተናገሩት መሰረት የነቢ ዐለይሂ ሰላቱ ወሰላም የኑቡዋ ህይወት ተጠናቀቀ። አራቱ ኸሊፋዎችም ስራቸውን ሰርተው ሄዱ። ከዛ በኋላ ሙዓውያ ነው የመጡት። ለሀያ ዓመት ገደማ ንጉስ ሆነው መርተዋል። የንግስና ዘመናቸው በነቢዩ ንግግር መሰረት የራህማ የእዝነት ዘመን ሆኗል። አልኢማሙ አልአውዛዒ ረሂመሁላህ ተዓላ የሙዓውያን የስልጣን ዘመን በርካታ ሰሐቦች ደርሰውበታል። ከነሱ መሃል ማናቸውም አያሉበት ያመጹበት አጋጣሚ ከጀማዓ የተለዩበት ሁኔታ የለም ብላ ኢብኑ ተይሚያ ረሂመሁላህ ተዓላ ነቢዩ በሐዲታቸው ኡማውን ሲያናግሩ ከመሪዎቻችሁ ውስጥ ጥሩ መሪ ማለት እናንተ የምትወዱት እሱም የሚወዳችሁ ዱዓ የምታደርጉለት ዱዓ የሚያደርግላችሁ የሆነ መሪ ነው ብለዋል። ሙዓውያ ህዝባቸው ይወዳቸው ነበር፣ እርሳቸውም ህዝባቸውን ይወዱ ነበር። ህዝቡም ዱዓ ያደርግላቸው ነበር፣ እርሳቸውም ለህዝባቸው ዱዓ ያደርጉ ነበር ብላ። በዚህ ሐዲስ መሰረት ሙዓውያ ጥሩ መሪ ናቸው ለማለት ፈልገው ባለፈው እንደተጠቀሰው ነቢ ዐለይሂ ሰላቱ ወሰላም በሙዓውያ ዙሪያ ሐዲሶችን ተናግረዋል። ቁርአን ላይ የሙዓውያ ትሩፋት ተነግሯል። በጠቀሉ ሱሐባ እንደመሆናቸው መጠን ማንኛውም ሱሐቦችን የሚመለከት የቁረይሽ ጎሳዎችን የሚመለከት ፈዲላ ለሙዓውያም የሚገባ ይሆን። ይህ እንዳለ ሆኖ ነቢ ዐለይሂ ሰላቱ ወሰላም በሙዓውያ ዙሪያ ልዩ የሆኑ ሐዲሶችን ተናግረዋል። የተወሰኑትን ባለፈው ጠቅሰናል። اللهم اجعله هاديا مهديا واهد به بلا الله ሆይ ሙዓውያን የተመራ በራሱ የተስተካከለ ሌሎችንም የሚያስተካክል አድርገው ብለው ዱዓ አድርገው የነቢ ዱዓ مقبول ነው ብለና። ሌላ ጊዜ ደግሞ ከዒርባض ابن سارية እንደተላለፈው اللهم علم معاوية الكتاب والحساب وقه العذاب بلا الله ሆይ ለሙዓውያ የቁርአንን የሂሳብን ዕውቀት ስጠው ከአኼራ ቅጣትም ጠብቀው ብላ። ነቢ ሰላቱ ወሰላም ከአኼራ ቅጣት አላህ እንዲጠብቀው ዱዓ ያደረጉለት ሰው አላህ ይጠብቀው፣ ከአኼራ ቅጣት አላህ የጠበቀው ሰው ሰላም ጀነት ያስገባው። ሁሉም አዱንያዊ መገናኛ መንገድና ዝምድና አማችነት በሙሉ የቅያም ቀን ይቋረጣል። ከኔ የሚያገናኝ መንገድና ዝምድና አማችነት ሲቀር ብላ። ይሄ ለሙዓውያ ትልቅ የሆነ ማዕረግ ነው። የሙዓውያን እህት ነቢ ዓለይሂ ሰላቱ ወሰላም አግብተዋል። ኢማም አሕመድ ረሒመሁላህ ተዓላ ሁሉም ዝምድና ሁሉም አማችነት ይቋረጣል፣ ምንም አይጠቅምም አኼራ ላይ።
ከኔ ጋር ዝምድና አማችነት ያለው ሲቀር የሚለው ሐዲስ ሙአውያን አያካትትም እንዴ ተብሎ ኢማም አህመድ ተጠይቀው قال نعم له صهر ونسب بلا ያካትታል እንጂ ከነቢይ ጋር ሙአውያ ዝምድና አለው አማችነት አለው ብላ። ከዚህም በመነሳት የአህለ ሱና ወልጀማዓ ዑለሞች ሙአውያን የምእምናን አጎት የሚል ስያሜ ሰጥተዋቸው፣ በጥቅሉ የነቢ ዓለይሂ ሰላቱ ወሰላም ባለቤት ወንድሞች የምእምናን አጎት ተብለው ይጠራል። የሥጋ አጎትነት አይደለም እዚህ የተፈለገው፣ እነማ ከአንዳንድ ሕጋት አንጻር ልክ እንደ አጎት ይታያሉ። እዚህ ጋር አንድ ሰው አጎቱን እንደሚያከብረውና እንደሚወደው ሁሉ ነቢይን በማክበራችን ባለቤቶቻቸው እንደምናከብረው ሁሉ የባለቤቶቻቸውን ወንድሞችም ልናከብር ይገባናል። የነቢይ ባለቤቶች ለእኛ እናት ከሆኑ የነቢይ ባለቤቶች ወንድሞች ደግሞ ለእኛ አጎት ናቸው ማለት ነው የተፈለገው። ለዚህም ነው አልሐከም ኢብኑ ሂሻም አልኩፊ ረሂመሁላህ ተዓላ ስለ ሙአውያ ምን ትላለህ ተብለው ሲጠየቁ ዛከ ኻሉ ኩሊ ሙእሚኒን፣ ሙአውያ የሁሉም ሙእሚን አጎት ናቸው ብላ። ሙአውያ አጎቴ አይደለም ያለ ሰው ሙእሚን አይደለም ማለት ነው። እናታችን አይሻ ረዲየላሁ ዐንሃ እዚህ ጋር አንድ ግለሰብ አለ አይሻ እናቴ አይደለችም የሚል ተብሎ ሲነገራቸው ነዓም አና ኡሙል ሙእሚኒና ወለስቱ ኡሙል ሙናፊቂን ብላ፣ አሁን እኔ የምእምናን እናት ነኝ የሙናፊቆች ግን እናት አይደለሁም ብላ። ለዚህም ነው ኢማም አህመድ ረሂመሁላህ ተዓላ ሙአውያ የወሕይ ዘጋቢ ተብሎ መጠራት የለበትም የምእምናን አጎትም አይባልም የሚል ሰው አለ ተብሎ ሲነገራቸው ሀዛ ቀውሉ ሱኢን ረዲኡን ዩጃነቡ ሃኡላኢ አልቀውመ፣ ይህ እጅግ በጣም መጥፎ የወረደ ንግግር ነው። እንዲህ የሚልንም ሰው ሰዎች ሊርቁት ይገባል፣ ከእሱ ከመቀመጥም ሊጠነቀቁ ይገባል። ወኑበይኑ አምረሁም ልናስ፣ እንዲህ አይነት ሰዎችን ሁኔታም ለሰዎች ልናስረዳ ይፋ ልናደርግ ይገባል በላ። ረሒመላሁ አልኢማም አሕመድ ሙአውያን የምእመናን አጎት ብሎ መሰየምን በተወሰነ መልኩ የአቂዳ አካል ሁሉ አድርገውት ቀደምት ዑለሞች የአቂዳ መባሕት ላይ የአቂዳ ነጥቦችን ሲዳሱ ክታቦቻቸው ላይ አስፍረውታል። እንደነ ኢብኑ በጣ ኢብኑ ቁዳማና አቡ ያዕላ ሌሎችን ለሙአውያ ያለንን ክብር የምንገልጽበት መንገድ ከመሆኑ አንጻር ማለት ነው። ሙአውያ ረዲየላሁ ዐንሁ ወአርዳህ በዚህ መልኩ እስላምን ሲያገለግሉ ሙስሊሞችን ሲያገለግሉ ለሙስሊሙ ኸይር እያሰቡ ለኡማው እየተጨነቁና ኡማውም እየወደዳቸው ያከበራቸው ኖረው የተኛውም የሰው ልጅ እንደሚሞተው ሐሙስ ዕለት ላይ በረጀብ ወር እንደ ሂጅራ ስልሳኛው ዓመት ላይ ከጌታቸው ተገናኝተው ረሒመሁላህ ወረዲየ ዐንሁ። እኚህ ናቸው ሙአውያ ለእስላም ብዙ ነገር ያበረከቱ፣ በርካታ ሰሓቦች ከዙሪያቸው የነበሩ ያወደሷቸው ያከበሯቸው፣ በዒልማቸው በሥነ ምግባራቸው ያደነቋቸው። አላዋቂዎች ግን የሙአውያን ስም ለማጥፋት ክብራቸውን ለመንካት ብዙ ታግለዋል። አላህ ተባረከ ወተዓላ አይፈትንም ማለት ነው። አረቢዕ ኢብኑ ናፊዕ አልሐለቢ ረሒመሁላህ ተዓላ ታላቁ ኢማም معاوية ستر لأصحاب محمد فإذا كشف الرجل الستر اجترأ على ما وراءه بلا. معاوية لنبي عليه الصلاة والسلام صحابوش ستر مقارجا ناتشو مقارجا ونيان الساسو كمقارجا بستجربا يعلو النقر يدفر البلا. إمام النسائي رحمه الله تعالى تعلقوا يسنى إمام إنما الإسلام كدار لها بابا، إسلام عند أند بيثنو بر يعلو بيث የእስላም በሩ ሰሓቦች ናቸው። ሰሓቦችን አዳ ያደረገ እስላምን መንካት ነው የፈለገው። ልክ በር እንደሚያንኳኳ ሰው ነው፣ ሰው በር የሚያንኳኳው መግባት ፈልጎ ነው። ሰሓቦችን መነካካት፣ ስማቸውን ማጥፋት እስላምን መንካትና መድፈር ነው ማለታቸው። ፈመን አራደ ሙዓውየተ ፈኢነማ አራደ ሰሓበተ፣ ሙዓውያን መንካትና ክብራቸውን ማጉደፍ የፈለገ ሰው መላውን ሰሓቦችን መንካትና ክብራቸውን ማጉደፍ ነው የፈለገው። ሰሓባ እስከሆነ ድረስ ሁሉም ሰሓቢ ሊወደድ ሊከበር ይገባ። እንደ ሙአውያ ደግሞ ትልቅ ስራ የሰራ ትልቅ ቦታ ያለው ሰሓቢ ሲሆን ይበልጥ ሊከበር ይገባ። ታላላቅ ሰሓቦች በሙአውያ ዙሪያ ብዙ ብላ፣ አብዱላህ ብን አባስ ኢነሁ ፈቂህ ብላ፣ ከእኛ ውስጥ እንደ ሙአውያ እውቀት ያለው የለም ብላ፣ ሰዕድ ብን አቢ ወቃስ
ከዑስማን በኋላ እንደ ሙዓውያ በሐቅ የሚፈርድ ሰው አይቻላቅም ብሏል። ሳዕድ ብን አቢ ወቃስ ከዓሸረቱል ሙበሸሪን መሃል አንዱ ናቸው። አብዱላህ ብን ዑመር ታላቁ ሰሓቢ ዓቢድ ዛሂድ እንደ ሙዓውያ ቻይና ታጋሽ ሰው አይቻላቅም ብሏል። እንዲህ ሰሓቦች የሚያደምቁትን ሰው መንካት እነዚህን የሚያወድሱትን ሰሓቦችንም ጭምር መንካት ነው የሚሆን። አቡ ዙርዓተ ራዚ ረሒመሁላህ ተዓላ ኢዛ ረአይተ ረጁለ የንተቅሱ አሐደን ሚን አስሓቢ ረሱሊላህ ፈዕለም አነሁ ዚንዲቅ ብላ፣ አንድ ሰው ከነቢ ሰሓቦች መሃል የአንዱን ክብር ሲነካ ካየኸው ሙናፊቅ እንደሆነ እወቅ። ምክንያቱም እኛ ዘንድ ቁርአን ሐቅ ነው፣ ረሱል ዓለይሂ ሰላቱ ወሰላም ሐቅ ናቸው፣ ሐቅ ነው የሚናገሩት። ወደ እኛ ቁርአንን ያስተላለፈው የነቢን መልእክት የነቢን ሱና ያስተላለፈው ሰሓቦች ናቸው። ሰሓቦችን መንካት ብሎ ማለት ተሸክመው ወደ እኛ ያስተላለፉትን ቁርአንን ሐዲትን መንካት ማለት ነው። ሰሓቦችን የሚነኩ ሰዎች እነሱ ናቸው ሙናፊቆች ብላ ረሒመሁላህ ረሕመተን ዋሲዕ። ነስአሉላህ አን ዩጠሂረ ቁሉበና ወአንላ የጅዐለ ፊ ቁሉቢና ዚለን ሊለዚነ አመኑ ኢነሁ ረኡፍ ረሒም። ሀዛ ወላሁ ተዓላ አዕለም። ዛሬ ትምህርታችን በዚህ ያበቃል። ሳምንት በአላህ ፈቃድ ለተከታታይ ሳምንታት ስንዳስሶ የነበረውን ይህን ጉዳይ የምናጠናቀቅበት በዑስማን መገደል ምክንያት የተፈጠረውን አለመግባባት በተመለከተ አንድ ሱናን የሚከተል ሰው አቋም ምን መምሰል አለበት የሚል ማጠቃለያ ርዕስ ይኖረናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላሙ አለይኩም ወረሕመቱላህ ወበረካቱ። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب رب